ጌታን ለማየት የሚጓጓ በልቡ ላይ ከልብ ምሻት ያለው አንድ ዛኪዮስ የሚባል ሰው ነበር። ልክ ይሰውየው የኢየሱስ ይመጣል ያልፋል በዚህ ሰፈር ተብሎ ስነገር ወሬው ሰማና ምን ሆነ ለማየት ተጓጓ እንዳይመለከተው ቁመቱ አጭር ነው ሰውየው ምናልባት ቀራጥ ቆራጭ ነው ባለጠጋ ሊሆን ይችላል ኢየሱስን ግን ማየት አይችልም የገንዘብ ችግር ያለበትም የጓደኞች ችግር ያለበትም ኢየሱስን ግን ማየት አይችልም ፈለገው ከልብ ማንን ኢየሱስን ሊያየው ፈለገ የልብ አምላክ አይደለም አየለት እያለፈ ወደ አንዲቷ ሾላ ጋር ደረሰን አሻቀቦ አየው ይላል ሲያየው አንተ አጨርባሪ አንተ ሌባ አላለም ካየ በኋላ ትላንትና ያደረከው አቃለው አላለም የልብህን ምሻትን አየው አለ ዛሬ እፈት ይውል ዘንድ ይገበኛል አለ አሜን ነው የትላንትናው ሳይሆን የተናዘዘው እቤት ይውል ዘንድ ይገበኛል ካንተ ጋር መሆን ይፈልጋለሁ በርግጥ እሶዮ ትላንትና አጥያተኛ ሊሆን ይችላል በደለኛ ሊሆን ይችላል በርግጥ እሶዮ ትላንትና ብዙ አይነት የራሱ ድካም ሊኖረው ይችላል ዛሬ ግን ያገኘው ድካሙን የሚናገር ሳይሆን ከድካም የሚያወጣ አሜን አዳ ካዳላስ አሜን ነው ድካሙን ተናግሮ በድካሙ ላይ እንድትታለቅስ የሚያደርግ አይደለም ድካሙን ጎርግሮ እንድትጨነቅ የሚያደርግ አይደለም መጣለት አዩና ከኢየሱስ ጋር የነበሩ ሰዎች ነበሩ እነማን እነ ዮሐንስ እነ ጴጥሮስ እነኚህ 12 ሐዋርያት ከሱ ጋር ነበሩ የሚከተሉ ደቀ መዝሙር የሚባሉት በተጨማሪ ደግሞ ተአምራትን ለማየት የመጡ ሰዎች ነበሩ ከማን ጋር ከኢየሱስ ጋር ነበሩ ይከተሉ የነበሩ የሚጋፉ የሚተሻሹ ሰዎች ነበሩ በእነሱ ማል ግን ኢየሱስ ይህን ሰው ይሆን አየ ሲያየው ይህ ሰው ይሆን በእርግጥ አጥያተኛ ነው ልቡ ላይ ሲያየው ግን ኢየሱስን ይፈልጋል በእርግጥ የራሱ ድካም አለ በልቡ ላይ ግን ሲያየው የኢየሱስ ፍቅር አለበት አጋዳሳር ያዳማ ሀዳስ አሜን ነው በእርግጥ ደካማ ሊሆን ትችላለ ከልብ የምትፈልግ ከሆንክ ዛሬ ታገኛል ይህ ሰውየው ላይ በልቡ ላይ ምሻቱ ጥማቱ ኢየሱስ ማየት ብቻ ነው ሌላ ነገር አይደለም ደካማ ነው አዎ አቅም የለም አዎ ጉልበት የለም አዎ በልቡ ላይ ግን ምን አለ ኢየሱስን ይፈልጋል ከልብ ይሻል ዛሬ ከልብ የምትፈልጉ ሰዎች አለት እግዚአብሔር የልብ ልብህን ያያል አያትና አዘነላት አታልቅሻል ቀባሪዎች አሉ ከእሷ ጋር ለመቅበር የሚያፈጥኑ ሰዎች አሉ ልቧን ያላዩ ሰዎች አሏት የልቧን ሀዘን ያልተረዱ አላት ምን የልቧን ሀዘን ያልተረዱ ልቧን ያላዩት ለመቅበር ግን የሚወስዱት አንዱ ነው ያለው የሞተውም አንዱ ነው እሱም ለመቅበር ይወስዱ ነው ዙሪያ ላይ የከበቡ ሰዎች የሚያነሱ አይደሉም የሚቀብሩ ናቸው እወቁ አንድ ነገር ልንገርላችሁ የልባችሁን ሳይያውቁ በልባችሁ ውስጥ ያለው ጮት ሳይረዳ ማንንም በትላንትናው ማነት አንተን ሊገምት አይችልም ልንገርልህ ትላንትና ሳውል የሚባል ዛሬ ጳውሎስ ተብሎ መጻፍቶችን የጻፈ የራሱ ድካም የነበረው ነው ተመልሶ መጣና ለሌላ መንገድ ሆነለት ትላንትን አንዳንዳችሁ እንደዚህ አይነት ነገር አለባችሁ ድካም ነበረባችሁ ያ ድካሙን ጣላትም ይሁን ሰዎችም ይያቆረቆረ የሚያስጨንቃችሁ ሰዎች አላችሁ አዎ ከጎደሎ ነበርክ ሙሉ ያረገ ኢየሱስ ነው ደግሞ ልክ እንደዚህ ደግሞ መልካም ሰርታችሁ መልካም አይታችሁ ፊታችሁን ያዩና ሰዎች የሚያንቋሹ ሰዎች አላችሁ ድርጊት እኮ ለመልካምነት ነው ክፋት ስራ አላሰብክም የሚሰራው እኮ መልካም ስራ ነው እየተንቀሳቀስክ ባለበት ቦታ ላይ መልካምን ለማድረግ እየጣርክ ነህ ግን ለምን እንደሆነ ያላቅም ወደዛ ሲጠጋም ይጠቁርብሃል ወደዚህ ሲትመጣም ፊቱ ይጠቁራል ወደዛ ሲትመጣም ይቀየርብሃል ነገሪ ተይዞ አላታቅም ምክንያቱም ምንጩን አንዳንዳችሁ ልክ እንደዘቸኛው ሴትዮዋ አንድ የነበረ ነገር ሞቶባችሁ ግን የተረዳ ሰው ያጣችሁ ሰዎች አላችሁ የሚረዳ ሰው ያጣችሁ ሰዎች አንድ ነበረ እኮ አንድ ፍሬ አንድ ነበረ ሞቷል
ግን የሚረዳ ሰው አታል ታቃለ አንተ ነገር እንደሞተብ ታቃለ እንደቆየብ ታቃለ እንደዘገየ ታቃለ ግን ቃል ከወጣ እንደምነሳ ታመናለ ግን ሰዎች ራይ ነገር ንግግሮችን አመጣሉ ዛሬ አንድ ነገር እናገራለሁ የተቀበለ ነገር ቢኖር እንኳን ዛሬ ይነሳል ተቀበል እግዚአብሔር የልብ አምላክ ነው አሜን ነው ልብህን ለእግዚአብሔር ስጥና እስቲ እንዲበል እንዲ አርገይ እግዚአብሔር ይበልስ የልብ አምላክ ነው አሜን ነው ያቺ ሴትዮዋ የሞተላት አንዱ ነው ያለው አንዱ ነው ተስፋውም አንዱ ነው መበለትናት ሌላ መውለድ አትችልም ተስፋ የላትም አላለችው አይኔ ነው ብላ የምትመለከተው የአይን ብሌን ነው አስቀምጣ በፊት ለፊቱ ላይ ያለችው ያ የነበረው ሞተላት የዚህ ሴትዮዋ ህይወቷ ተስፋ ጨለማ ነው ምንም የለው ማፍተስ አይሆን የፈለጉት መቅበር ነው ሰዎች የፈለጉት ወደ ከተማ ያወጡ የነበሩ ሰዎች ሲያፈጥኑ ነበር ምን ለማድረግ ለመቅበር ለማጥፋት እነሱ ለመቅበር ሲያፈጥኑ የኔ ጌታ ለማንሳት ያፈጥናል አሜን ማራሻ ዳዳ ባራባሃ ቀኝን ከፈርግና የኔ ጌታ ይቀድማል በልስ ድገምና የኔ ጌታ ይፈጥናል በልስ ድገምና የኔ ጌታ ይደርስልኛል በልስ አሜን ነው ልክ እዛ ቦታ ሳይው ለመቅበር ነው የሚያፈጥኑት በቃ ሞቷል ያቺ ሴትዮዋ ሳያት ልቧን ሳያት ከባድ አዘን አለባት ነገ ተስፋ የላትም በጣም እያለቀሰች ናት ልቧ በጣም ከፍቷታል ልቧን አያት የልብ አምላክ እሱ የፊት አምላክ አይደለም የልብ አምላክ እሱ ሰው እንደሚያየው አያይም እሱ ልብን ያያል ልቢን አይና ልጄ ይቆረቁራል ወይ ይጨንቃል ወይ ያስጨንቃል ወይ አልቻልክም ወይ ደክሟል ወይ አቃቴ ወይ ዞ ልትተወው ነው ወይ ጥላ ልትመጣ ነው የሄደች አለች ልታመጣ አይደለም ጥላ ልትመጣ የት እዛው መቃብር እዛው መቃብር ቀብራ ልትመጣ ይርቻለሁ ይዛ አይደለም ቀብራ ትመጣለች ቀብራ መጣች ማለት ህወቷም ቀኖም ጨለማ ነው አንዷ ነው ያለው ያ ከተቀበረ ተስፋ የላትም ዙሪያ ራሱ ቢያዩም ባዳ ነው ምንም አይጠቅማትም ይሄ ነው የታየኝ አየን ዛኪዮስ አቤት ዛሬ ከቤት ካንተ ጋር ውላለዋል ሰውየው ልቡ ለሚሻታል ጮይታል ማየት ይፈልጋል ልብን መናገር ይፈልጋለሁ የልብ ጥያቄ የልብ ሀዘን የልብ ፍላጎት ሰው ማይረዳው ባዩበት ጊዜ አጥያተኛ ነው እንደዚህ አይነት ነገር አለበት ልክ ወደዛ በስክ ኢየሱስ ይዞ ከገባ በኋላ በዚህ ሰው ላይ ያለው አጥያት ቢያቆም ጌታ ኢየሱስ ይህን ሰው ቢያቆም ከአጥያተኛ ጋር እንዴት ይበል ከአጥያተኛ ጋር እንዴት ይቀመጣል አጥያተኛውን አንተን ይወዳል ኃጢአተኛው አንተን ይወዳል አሜን ኃጢአተኛ የሆንሽው አንቺን ይወድሻል አሜን ኃጢአተኛ የሆንከው አንተን ይወድሃል አሜን አሜን ነው አሜን እስቲ ይወደኛል እስቲ ይወደኛል ድገምን እስቲ ይወደኛል ይወደኛል ከልብ አውራ ችግር የለም እስቲ ይወደኛል ይወደኛል ምን ታምናለህ ኃጢአተኛው አንተን ደካማው አንተን ከመዛን የወረድከው አንተን ያፈቅራል የልብ አምላክ ነው ቀኝ ከፈርግና ይወደኛል ይወደኛል እንታ ጋላችሁ አንዳንድ ጣላት ይመጣና አይሶም ብሎ እሱም ብሎ እሱም ብሎ አገልጋይ እሱም ብሎ አላቅ ለምን እንደምላላቅ እንዴ ነው የምታይ አንዳንዳችሁ ዩ አይቶሽ እንዲልሻል አይሶም ብሎ ጸለይ ልልውች ይላሉ እንዴ ካየ በኋላ አይሶም ብሎ ጌታን ጌታን ምል ቸርች እንኳን ይወስድ ነገር እኮ የላትም እኔ እኮ እዛ አቃታለሁ አይ ጌታን ብላ የምትጠራበት እንኳን ቅድስና የላትም አቃታለሁ አይ እኔ ከሱን አቃለሁ ቤቱ ላይ ራሱ ያለው አጥያት አጥያት መሰለ እንደ ይፈርዳሉ ሰዎች ሰው ፊቱን ያያል የልብን አቅም ምናልባት
የለበስኩትን ጠቁርበ ሱራ ማከለር ነገር ልብስም ሊያዩ ይችላሉ ሰዎች የሚያዩዙ ልበን የሚያቅማን ነው ጠቁርበ ጠቁር ለብሳል ከነጋል ተገነኝን አላወራንም እንዴ ነው እንዴ አልተባባልን እግዚአብሔር ግን አልተገነኝም አልተለየም በጭራሽ አልተለየም አንድ ነገር ይታየኛል አንዳንዳችሁ እግዚአብሔር ሳይለይ እግዚአብሔር ቀርቦ አንዳንዳችሁን ያጽናናችኋል አንዳንዳችሁን ያበረታችኋል አንዳንዳችሁን እንደገና ያቆማል አንዳንዳችሁን ይደግፋችኋል አንዳንዳችሁ ሀዘናችሁን ይወስዳል ያዘናችሁ ሰዎች ያለቀሳችሁ ሰዎች ጥያቄ ውስጥ የገባችሁ ሰዎች ቤታችሁ ባዶ የሆነባችሁ ሰዎች በርግጥ እግዚአብሔር ትቶኛል ያላችሁ የተጨነቃችሁ ሰዎች መልእክት አለኝ ለኔ መልእክት አለኝ እግዚአብሔር ልባችሁን ያቃል አሜን አላቅም ለምንድን ለማን እንደማውራ አላቅም ይሄ መልእክት የኔ ነው ምልሶ ካለ ይሁንለት አሜን እንዲህ በለስ እግዚአብሔር ልቤን ያቃል በልስ ከዛ ቦታ ላይ ያየነሶ ሴትዮዋ ሞቶባታል አንድ ልጅ ነው ሞቷል ስንት ልጅ ነው አንድ ልትቀብር ነው ወሪ ነገ መውለድ አትችልም ነገ የምትሉ ነገር አይታይላችሁ ነገ ያለ አናሶ ነገ ይላል አይደል ግን ነገ የማይታያችሁ ሰዎች አላችሁ አንዳንድ ቦታ ላይ አሁን ከዚህ በኋላ ነገ ይሄን አገኛለሁ የምትሉ ሰዎች አላችሁ አሁን ከዚህ በኋላ ነገ እንደዚህ አይነት በር ይከፈታል በደና ግዜን ሰርቻለሁ እሰማለሁ አንዳንዴ አካባቶች ጋር ጣጋብ የሳየው እንግዲህ በደና ግዜ ልጅ ይሄን ዘርቻለሁ በደና ግዜን አርጋለሁ ካሁን በኋላ አይታሰብ የሚባለው ነገሮች አሉ ልክ እንደዛው ገና ሆነ እኮ ነው ራስን ታይና አየሩን ታይና ኢኮኖሚዎቹን ታይና ዙሪያውን ታይና ባዶ ነራቆትነት ሲሰማል እንዴት ላል አይ ከዚህ በኋላ የሚቻል አይመስለኝም ከዚህ በኋላ የሚሆን አይመስለኝም አይ ያለው አንዳንዳችሁም ዝዛስትሉ እንግዲህ እግዚአብሔር እንዲህ ይለኛል ያው እግዚአብሔር ምስክሬ ነው ነገራችሁ እንደገና ይነሳል አሜን ነገሬ እንደገና ይነሳል አሜን አንዳንዳችሁ አዝናችሁ አልቅሳችሁ ቀብራችሁ እንኳን እንደ አላዘር የታዋችሁት ነገር አላችሁ ቀብረሻል ቀብራሃል እንደ አላዘር ትታሃል እንዲህ ብለሃል አይሆንም ብለሃል ካሁን በኋላ እንም ነገርም አይጠቅምም ብለሃል ካሁን በኋላ ቤቴም የግል ጉዳይ ተበላሽቷል ብለሃል ስትመለከተው አይሆንም የሚሆን ነገር አይመስልም ተይዞብሃል አንድ ነገር ይሆናል ይሄ 3 ወር የፍርድ ይሆናል አሜን ይሄ 3 ወር ከእግዚአብሔር ጋር ሆነ ነገርን የምትቀበልበትና አላቅም አሜን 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 ነው ስትልቁ ነገር ይቀበላል ወልስ ተናገር ስትልቁ ነገር ይቀበላል ወልስ ቀኝ ከፋርግና ትልቁ የኔ ነው ወልስ ትልቁ የኔ ነው ወልስ አሜን ነው አሜን ያልሞተው በህይወት የሚኖር እግዚአብሔር እንዲል አራት አቆሙ አላት ከቆሙ በኋላ አንተ ጎበዝ ሟቹ ኮ ነው በጣም እንደነቀ ንግግሩ ነው በጣም እንደነቀ ሟቹን ልጅ ነው በቃ ሟች ነው ይቀበር ተብሎ እየወሰደ ያለው መጣን እንዴ አንተ እላለው ይሁን ነገር ለት እንት እናገዛል ይሁን ነገር ለት ይሁን አንቺ ቀብረሻል ይሁን አንተ ቀብረሃል ወሰደ ትምታለ ዛሬ አሜን እንዲህ በለው ይለኛል ይሁን ሞቱ አስቀምጠ የመጣው ነገር አለ እንዲህ የሚል ቃል ይመጣል አንተ ጎበዝ እላለው ተነስ አንተ ጎበዝ እላለው ተነስ በኢየሱስም ነገራችሁ ይነሳል አሜን በዚህ ቦታ ላይ ለቀብር እየተወሰደ ያለ አይየላት ልጅናታናት አዘነላት ልቧን ስብራቷን አያት የረጅም ጊዜ ታሪኳን አሰባት አካመበለትናት አላት ሆ ሶች የፍላይ ሲም ሲሰጡ ነበር የምሉ ነገር አያጡ መቼም ሰው ሲም ይሰጣል በመውተብ በወደቀብ ጉዳይ ላይ የፍላይ ሲም ያበዛል ይፈራረቀ ሲም ይሰይማል የፈለገ ነገር ይምጣ እንጂ አንተም ያንተ ነገርም እንደገና ትንሳ ያገኛል አሜን አሜን ነው አሜን ጌታ እግዚአብሔር ምስክር ነው የፈለገ ነገር ይምጣ እንጂ አንተም ያንተ ነገር ከዛሬ ቀን ጀምሮ ትንሳ ያገኛል አሜን
ይሶዮ ልክ ሲመጣለት እንዲ ነበር ማየት ፈልጋለሁ አለ ማንን ኢየሱስን ይሄንን አዳኝ ሆነውን ይሄንን አምላክ ሆነውን እኔ አጣተኛል ማየት ፈልጋለሁ ልክ ላይ በኩል ሳዩ ደግሞ ወደታች 7 ወደታች ሳዩ እንዲላል 5 ቁጥር 5 ወደታች ስናዩ ከቤቴ ጣራ በታች ላይ መግባት አይገባም እኔ አጣተኛ ወዳንተ መጣለ ማን ያ መጣው አላቃ አጣተኛ ነኛል አንድ ነገር አምናለሁ አለ ሂድ ብል አለ የሚሄዱ አሉ ናብል የሚመጡ አሉ እዚህ 7:5 ነው አንብብል ማን 7:5 የሚያወጣልኝ ሉቃስ ወንጌል ጀምራው ከነርሱ ጋር አው ወደ ኢየሱስ እነሱ ወደ ኢየሱስ መጣው ይሄን ልታደርግለት ይገባዋል ህዝባችንን ወዳልና ምቁራብን ራሱ ሰጥቶልና ብለው አጽንተው ለመኑ እሺ ኢየሱስም ከነርሱ ጋር ሄደ አሁንም ወደ ቤቱ በቀረበ ጊዜ የመቶ አለቃው ወዳጆች ወደ እርሱ ላከ አለው ጌታ ሆይ በቤተ ጣራ በታች ልትገባ አይገባኝምና አትከፍ ስለዚህ ወደ አንተ ልመጣ እንዲገባኝ ሰውነትን አልቆጠርሁትምና ነገር ግን ቃል ተናገር ብላቴናዬ ይፈወሳል አሜን ዋና መልእክት 6 እንድገም እስቲ ኢየሱስም ከነርሱ ጋር ኢየሱስም ከነሱ ጋር ሄደ አሁንም ወደ ቤቱ በቀረበ ጊዜ የመቶ አለቃ ወዳጆቹ ወደ እርሱ ላከ አሎ ጌታ ሆይ በቤተ ጣራ በታች ልትገባ አይገባኝምና አትድከም ዋና መልእክት እዚጋ ነው ላሳስብ ፈልኩ አሎ እኔን አቃለሁ አሎ ራሴን አቃለሁ በርግጥ ባለጠጋ ነኝ በርግጥ መሪ ነኝ ብዙ ግባ ብሉ ሚገቡ አሉ ውጣ ብሉ ሚወጡ አሉ የፈለኩትን ማድረግ ይችላሉ አንድ ነገር ግን አመናለሁ አንተ መሲ ነህ አሉ አንተ እግዚአብሔር ከሰማይ ተላክ የእግዚአብሔር ልጅ ነህ አንተ ቤቴ ላይ መግባት አይገባም እኔ በእጄ ሰራው ቤቴን መጻፍ ደግሞ ስናገር እንዲላል ዱል ሰው በሰራው ቤት አይኖርም ሶራሱ ሰራተኛ ሶራሱ ሰሪ ነው በጣም ብዙ ጊዜ መጻፍ ውስጥ እኔ የምደነቀው ነገር ቦታ ይሄ ነው በዚህ ቦታ ላይ የምደነቀው ሰማይ ዙፋን ሆኖ መቀመጫ ነው የሚገርም ነገር ነው ያስባል እንዴ ተቀምጣ ሲባል ምድርስ የግሪ አስባል ትልቅነቱ ሳስበው ነው ሰማይ ዙፋኑ መቀመጫ ነው ሰማይ የሚቀመጥበት ነው ምድር ደግሞ የሚረግጥበት ነው ለዚህ የሚያክል ሰው ምን አይነት ለዛ እኮ ነው ላንተ ምን አይነት ቤት ይስራል ትልቅነቱን እኛ ስናስብ እኛ ራሳችን አሳንሰን ነው እንጂ ትልቅነቱን አስቡ እንጂ ትልቁ ደግሞ ውስጣችን ውስጥ አለ እኔ የሚያክል ትልቁ ሰማይ መቀመጫ ይሆነለት ምድር የእግሩ መረገጫ ይሆነው ትልቁ ውስጣችን ውስጥ አለ በእኛ ውስጥ አለ ያ መገለጥ ለሌሎች አልተገለጠም ለዚህ ሰው የተገለጠለት መሰለ እንዴ አለ ጌታው ያለ እኔ በሰራው ከቤተ ጣራ በታች መግባት እኔ አጣተኛ ነኝ አለ እጅግ ደካማ ነኝ እጅግ አጣተኛ ነኝ ከቤተ ጣራ በታች አንተ መግባት አይገባም በርግጥ አንድ ነገር አምናለሁ አለ ምንድነው የምታምነው ናብል የሚመጡ አሉ ሂድ ብሉ እንኳን የሚሄዱ አሉ አንድ ነገር አድርግ ብለው እንኳን የሚያደርጉ አሉ አንተ እንደነሱ ሰው አይደለህም በውስጥ ላይ ያለው መንፈስ የከበረ ነው የተለየ ነው ደካማ ነኝ አለ ስለዚህ ምን ይደረግ ከአፊ ብቻ ቃል ይውጣ አካዳስ ለላ ምንም ማለት ከአፊ ብቻ ቃል ለማን ይውጣለት ቃል እንዲወጣ እንፈልግሷል አይደለም ሰላምደ ቤት ነው አይደለም በየት ከመምጣት ልክ ቃል ከመጣል ይሰራልሃል ልናገርልህ በመውተብ ጉዳይ ዛሬ ቃል ይወጣልሃል አለ ተናገረው ዞር አለና ተደነቀ ተደሱ ራሱ ተደነቀ ኢየሱስ
በእምነቱ ላይ ተደነቀ። ስለተናገድ አንብብለስ ሰባቱን አንብብስ ስለዚህ ላል ስለዚህ ወደ አንተ ለመጣ እንድትገባይ ሰውነተናል አልቆጥረምና ነገር ግን ቃል ተናገር ቃልን ብቻ ተናገር እሺ ብላተኔ ይፈወሳል እሺ እኔ ደግሞ ከሌሎች በታች እንድገዛ ሰው ነኝ እሺ ከኔም በታች ወታደሮች አሉ አንዱ ህግ ብለው ይሄዳል እሺ ሌላው ና ብለው ይመጣል ባሬንም ይህን አድርግ ብለው ያደርገዋል ኢየሱስም ይህን ሰምቶ በእሱ ተደነቀ ዘወርም ብለው ለተከተሉትስ እላቸዋለሁ በእስራኤልስ እንኳ እንዲህ ያለ ትልቅ እምነት አላገኘውም ዘጠኝ ድገም እንደዚህ ይላል ኢየሱስም ይህን ሰምቶ በእሱ ተደነቀ ዘወርም ብለው ለተከተሉትስ እላቸዋለሁ በእስራኤልስ እንኳ እንዲህ ያለ ትልቅ እምነት አላገኘውም አላቸው ኢየሱስን ያስደነቀ ኢየሱስ ያድናል ኢየሱስን ያስደነቀ እምነት ልክ ኤቦታ አይቺ ዞር ስለው ደግሞ ተጣለች አማና ነው ከቤቷ ወጣው ትላንትና ማታ የቃል ሳውራ ነበር የልብሱን ጫብ ቢረካ ይድናል ያለች ነው የምትመጣው እሷ ከቤት ስትነሳ አግንቼ አውርቼ ጸልዮልኝ አይደለም አለች ደርሼ የልብሱን ጫፍ ጌታ እግዚአብሔር ምስክሬ ነው አማናቸው የመጣችሁ ሰዎች ለዛሬ ለእናንተ መልእክታለኝ አሜን ይኸውልህ ንፋስን አልፋችሁ ማይመቸውን አልፋችሁ ማይመጥነውን አልፋችሁ ተራምዳችሁ የመጣችሁ ሰዎች መልእክታለኝ ለኔ አሜን መልእክታለኝ ለኔ አሁን ወደ ቤታችሁ የእግዚአብሔር ኃይል ይገባል አሜን ተቀበል ቃል ይወጣል እንደዛ ነው አይደል ቃልን ብቻ ምን ሆነ ያለ ከኔ ጋር ናችሁ ምን አለ ቃልን ብቻ ብላተናዬ ለአንድ ሰው እንዲህ ብዬ ልናገርልን ነገራችሁን በትንሣኤ ኃይል እግዚአብሔር ይቀይራል አሜን ነው የትንሣኤ ኃይል ሲመጣ የሞቱን አላዛሪ ና ብሎ ያወጣል የሞተ እኮ አራት ቀን የቆየውን በረሸቷል ነገሩ ጠረኑ ተበላሽቷል አሁን ሳየው እንደዛ የሚሆን አይመስልም ነገሩ በጣም እንዲሆነ ሲባለት የቆየውን አንተ አላዛር በስሙ ይዛ ቦታ ለማት የሞቱ ሰዎች አሉ ብዙዎች አሉ አንተ የሞት መንፈስ ሂድ ብለው ሁሉ ወደ ደግሞ ሁሉ ቢወጣለት አስቸጋሪ እኮ አስባቸው ኢየሱስ ጌታ ነው ግን እዛ ቤት ላይ ከደረሰ በኋላ ከመጣ በኋላ ብዙ መቃብሩ ጋር ነው ሄደው ዋናው ቦ ምንጩ ጋር ሄደው መሆንና ማድረግ ያለበት ምንድን ነው ቻዩ ነው ሄደው ሳስበው ራሱ አንተ የሞት መንፈስ ሂድ ሲባለት እዛ ያለው ሁሉ ብሮጥ ብዬ ደነግጥ አሰብ እንዲህ ሳልኩኝና የኢየሱስን ቻይነትን በልቤ ላይ በሙላ ስላለ ቻይነቱን አሰብኩት ከዛ በኋላ ወደ አላዛር ጋር እስከ መቃብር ሄደ እስከ ቤቱ እስከ ማርያም መጣ ከዛ በኋላ እስከ መቃብር ሄደ ካለ በኋላ እዛ ሲደርስለት አሰብኩት ኢየሱስ ነው የሄደው ከዛ በኋላ የሞት መንፈስ ይደላልም በስሙ ጠራው በምን ጠራ በስሙ ማካዳስ አራት ቀን ነው ያሉ ነው እየተሻሙ ነው ግን በስሙ ይጠራል አጤ አላዛር ናውጣ ወደ ውጪ ና ቃልም ፈልክቷል ያ የሞተብ ጉዳይ አሁን በኢየሱስ ስም ና አሜን ያ የተበላሸብ ጉዳይ አሁን በኢየሱስ ስም ና አሜን ነው ሞተልኩ አከተመ አራት ቀን ነው አየ ማርያም አምና ነበረች የሆነ ሰዓት ላይ ልቧ ከእምነቷ ወረዳት ቀኑ ተቀየረ አዝና አልቅሳ ተቀምጣ ነበረች ይነሳል አለላት አላምንም አለች አሳ ያለው አለና ይዘ ይደላል ውይ ለጦስቶ ዋሎ እንዴ ባለስቲ እስቲ ነገር አይበልስቲ ከዚህ በኋላ በልስቲ እንደገና ይነሳል በልስቲ አዴ ከባራ ሸደጋ እሱ የምን አምላክ ነው የልብ አምላክ ነው አየላት እምነቷን አየላት ጽናቷን አየላት ጠበቀች ደከማት ወጋቸውን አወቀች ህጋቸውን አወቀች የኢየሱስ ጊዜ ግን አላወቀች ማርያም በእርግጥ የሆነ ነገሮችን ወጉ የሆነ ህጎችን ልታቆት ትችላለን ግን ስትመለከት የሞተብ ጉዳይ ግን ስትመለከት የወደቀብ ጉዳይ ግን ስትመለከት ነገ ሌላ ልታገኝ ማችለው ጉዳይ ዛሬ እግዚአብሔር እንዲህ ይላል
ካሁኑ ደቂቃ ጀምሮ የምታነሳበት ኃይል ይሰጥልሃል። እንዴ አያሉ ለአንተ አንዳችሁ እንዴ አያሉ ዝግ ነው ጣላጽል እግዚአብሔር ሲከፍታ አሜን። ጌታም ስክሬ ነው ምታዩ ሄኖ ማይሌ ነው አንተ አንዳችሁ ጣላት ተቆለፈ ሲባል እግዚአብሔር ሲፈታ አያሉ። አሜን። ለአንተ አንዳችሁ ጣላት ተያዘ ብሎ ሲያወራልን ነገርን ሲያስለቅቅ አያሉ። አሜን። ተቀበል በኢየሱስ ስም ይሁንልህ። በኢየሱስም ነገርን አስለቅቅ ያለው አንድ አያለው። ምን አያለው መስልም በምንም ይሁን በማንም ይሁን ሊቀበር ያለው ነገር በምንም ይሁን በየትም ይሁን በምንም በምንም ጣላቲም ሆነ ሰዎችም ሆነ የቀበሩት ነገር እግዚአብሔር እንዲህ ይላል አሁን አነሳለሁ። አሜን። ኦሎቶ ዮዶ ጎቦደ አደር ያዳሰ እካላዶገ እንዲህ ባለስ እንዲህ ባለስ አሁን ባለስ ነገር አይበልስ ተነሳ ታምናለ ልናገርልህ ላውጅልህ አሁን እንዲህ ይሆናል። በዛ ላይ ጌታው ያለ ከቤት ጣራ በታች መግባት አንተ የሰፈር መሪ አይደለም አሉ። እኛ በርግጥ 5 ለ10 የመቶ አላቃ ይላል እኮ ሌላ አይልም። መቶ ለመቶዎች ብቻ መሪ ነው የሰው የመቶ ብቻ መሪ ነው። ግን እንዴ አለ ከኔ በላይ ሌላ አዛዥ አለ አለ ከኔ በላይ ሌላ አዛዥ አለ እነን ደግሞ ከኔ በታች ማዘው አሉኝ። ግን አንድ ነገር አምናለሁ አለ ይመጣሉ ይሄዳሉ ይደኛ እንጠራራለን ከኛ ጋር አንተ አትገናኝ ማለት ከኛ ጋር የሚያገናኝ ነገር የለም። ና ብሎ መጥቶ ሊሄዱ ይችላሉ። አንተን ሰዎች ገደዱ። ኢየሱስ እንዴ አለ ምክራባጭ ሰርቷል መልካም ስራ ስለሰራ ይገባል ልትመጣለት ይገባል እና ምናምን ባለፍ ያ ይሁድን የተለያየ ወገራውም ስላለ ያለው ነገር ላይ በዛን ጊዜ በቃ እስቲ አለና ተንቀሳቀሰ ተራመደ። በቃ በቃ ሲያካብዱ ነበር ሰውየው ሲያመግዙ ነበር ምክራባችን ሰርቷል በት መቅደስ የሰራው እሱ ነው ባለ ጠጋ ነው ገንዘብ አለለት ሀብት አለበት ልትሄድ ይገባል ሲባለት ካላችሁ ይሻለው ምክንያቱም አጣድፎታል ብዙ አውርቷል ሰሰብስቦ ነው ተናገሩት ህድ ማድረግ ይገባል ተባለ። ይሁን ካለ በኋላ ሳየው ኢየሱስ እነሱን ለማስደነቅ እግዚአብሔር አብ ለዚህ ሰውየው ልቡ ለገባ እነሱ ሳያውቁ በእስራኤላውያን ወገን አይደለም የሰውየው አማኝ አይደለም የሰውየው ከሌላ ከአይሁድ ወገን ነው መጣለት። እግዚአብሔር ከማይሰሙትና ከማይቀበ ከተቃዋሞች መንደር ተነሳ ከሚጠሉት መንደር ተነሳ። ግን እንዴ አለ በሚጠሉት መንደር ውስጥ ይሁን የሚያምን ልብ ገባለት። ከዛ በኋላ እንዴ አለ ካየ በኋላ አመነውና የእግዚአብሔር አብ መንፈስ መጣና ልቡ ነካ እንዲያምን አደረገው አፉ እንዲያወራ አደረገው የኢየሱስ መንፈስ ቻይ እንደሆነ በዛ ምድር ላይ እንድመሰከርለት አደረገለት። ዛሬ እንዲህ ነው ማውራላችሁ ባላወቃችሁት አባቃተባችሁት አቅም ባጣችሁት ጉዳይ ይሆነ እጅ መጥቶ ይነካላችኋል። አሜን ነው ምን ማለት ቻይ ይሆነ እጅ ማንሳት የሚችል እጅ ማደስ የሚችል እጅ በር መክፈት የሚችል እጅ አላቅም ለአንድ ሰው ይሆንለት። አላጎገ ራዳሴ እንዲህ በለስ መጣልኝ በለስ ወይዴ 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 እንዲህ በለስ ለኔ መጣልኝ በለስ ስለቤት ተደረሰልኝ በለስ ስለህይወት ተደረሰልኝ በለስ አላቅም ለአንድ ሰው ሰጣለሁ የሰማይ እጅ መቶልሃል የሰማይ እጅ መቶልሃል ነገርን ሊያነሳ መቶል መንገድን ሊከፍት መቶልሃል። በጣም ደነቀኝ። አያላት አዘነላት ሞተብሽ አላት። አያት ቻዩ የሚያፈጥኑ ሰዎችን አየ ኮቲያቸው ካካካካ የሚሉ ሰዎችን አየ እየተረበሹ ሊያበላሹ ተስፋን ሊያጨልሙ የሚሮጡ ሰዎችን አያቸው ታዘባቸው። ምንሽ ናቸው ቀባሪዎች ናቸው ያዙ አለ ቁሙ አለ ነካ ወደ ባለበት ወደ ድንጋይ ሆኖ መሰለ። አምላክ እኮ ቻይነቱን ሳስበው በዛው እኛ ቻይነቱን ካላወቀን ማመን አንችልም። ቻይነቱ ስናቅ ብቻ ነው የምናምነው። ትልቅነቱን ካላየን አታምንም። ኢየሱስን የምታምነው ትልቅነቱን ካሰብክ በኋላ ይሄ ባንድ የፈጠረውን ባንድ እና ብሎ ያመጣውን ሰማይና ምድርን አንተን የምትመስል እኮ አንተና አንተ ራስን ወይም አንቺ ራስሽን የሰራ እንድፈጠረኩ ትልቅ ይሆነስ
አድራጊ አይገርምም ራሱ ፈጣሪው አይገርምም ራሱ እንደ ቻይን አቅም እንደት እንደምችል እንደት ልግለጽ ለምሳሌ ቻይነቱን ታላቅነቱን ምገልጥበት መንገድ የለኝም ለኔ ቆምብ የራሴ ሳየው ምንም ሌላ ቦታ ላይ እንደምዲወኝ ገረማሉ ግዜ እደነቃለሁ በህይወት ዛሬ ባፍቀይ በኖር ይዝዝልኝ በህይወት እደነቃለሁ አምላክ ድንቅ አፈጣጠር የኛ አፈጣጠር ያንቺ አፈጣጠር ህይወት ለማይገባ ላንተ በህይወት መኖር የሚሞት ህይወት ሰጠ አቤት መወገር የሚገባ አንተን እንዳትወገር ተወገረ ስላንተ አቤት ምህረቱን ሳስበው የልቡን ስፋቱን ሳስበው ይገርመኛል የልቡን ስፋት ማስተዋሉን ሳስበው ጥበቡን ሳስበው ይገርመኛል ሊዋግሩ ተሰብስበው መጡት ፊለፊት ቆሞለት የሙሳ ይገ ያለብን ምን ይባላል ይወገር ይባላል ምን ትዳለስ ይባላል አለ ጥበበኛ ነው አላችሁ ጥሩ ነው አለ እዚህ ጌታ ነው እሺ ጎንበሳለኝ በእናንተ መሃል ኃጢአት ያልሰራ ሰው ካለ ቀድሞ በሷ ላይ ድንጋዩን ይወርውር አስተዋል ጥበብ ይውቀት ቀሳሪዎችን ማስቀየም እሱ ያቀል በራሳቸው ልባቸው ላይ ያለውን ይናገራል ሻዳጋ አዳዴ ሊንገርሊ የሚቀስሩት ይደክማሉ ተቀበል የሚቀስሩት ባንተ ላይ ጣት እንዲያርጎ እንዲናት እንዲነው እንደዚህ አይነት ሆኖ እንደዚህ አይነት ሆኖ እንደዚህ አይነት ነገር አለበት እንደዚህ አይነት ህይወት አለበት እንደዚህ አይነት የሆነ የሆነ አለበት የምሉት ይደክማ አሜን በዛን ጊዜ ነው ደከሙ እንዴ አሉ አዩ ኦ አየ የልባቸውና እንስካፍቶ ራሱ ላይ ችግር አለበት የኛው ላይ ችግር አለበት አየና ቆም ማለት ኦሆ እኔ የሚገባው መወገር ማለት ነው በጣም ደነቀ ይሄ ነው ኢየሱስ ጌታ ነው ኢየሱስ ያድናል በጣም ደነቀ ይሄ ነው ራሳቸውን የሚያዩበት አይከፈት ራሳቸውን የሚመለከቱበት ከራሳቸው ጋር የሚነጋገሩበት አንዳንዳችን እኮ እያገለገለን እኮ ነው እየጸለን ያለን የሚያደክም ነገር በማናቀው ቦታ ላይ ይፈጠራል እንዴት ላል እየጸለክ ጸሎት እንዳትበረታ ያደርጋል እየጾምክ እንዳትበረታ ያደርጋል እያገለገልክ እንዳትበረታ ያደርጋል ክስ ወሬ ሐመት በምታቀው በማታቀው የልብ ክስ ይመጣል የሰው ክስ ይመጣል ያስተሳሰብ ክስ ይመጣል ምን እንዳታገለግል ያደርጋል ልብ እንዲወርድ ያደርጋል እግዚአብሔር ግን እንዲህ ይላል ልጄ እወድሻለሁ ልጄ እወድሃለሁ አሜን ነው አሜን ዲታየኛል አንዳንዳችሁ በህይወታችሁ ላይ በኑሯችሁ ላይ በመንገዳችሁ ላይ ቆም ብላችሁ ሞቷል አይጠቅም የምትሉት ነገር ከዚህ በኋላ ግን በህይወት የሚኖር ነገር ከዚህ በኋላ ግን በአደባባይ እግዚአብሔር የሚያወራው ነገር ከዚህ በኋላ ግን የለቅሶ መንገድ የምትዘጉ ሰዎች ከዚህ በኋላ ግን እንደገና ቆማችሁ የምትስቁ ሰዎች አላችሁ ዝግባይ ማለት